በችግር ጊዜ የእኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳው ይህን እንድንክድ እንድንረሳ እንድንሳደ የፈልጉ ኃይሎች ሞኞች ናቸው አናደርግም እሱ በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር እኛ ኤርትራ ልንከላከል ስንቆም ከኋላ የምንወጋ ከሆነ የትኛውም ያለም ህግ አያስገድደንም ለዚህ ጠቅላይ ሚኒስትር አብይ አህመድ በደቡብ ምዕራብ ኢትዮጵያ ሰሞኑን በተካሄደ አንድ ምንረቃት ስነ ላይ በመገኘት የወቅታ የኢትዮጵያ ሁኔታን በተመለከተ የውጭ ኃይሎች በተለይ ኢትዮጵያ ያልሆኑ ኃይሎች በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት እጆቻችሁን ይሰብስቡ ዘንድ ማሳሰብ ወዳለሁ የሚል መልእክታቸው በርካታዎችን ለጥርጣሬና ለመላመትም አስተያየትም ዳርጓቸዋል የብር ሳምንታ የዜና ዳሰሳ ፕሮግራም እነዚህ ስም አይጠቀስ ኃይሎች እነማን የሆኑ ሲል ይጠይቃል መልካም ቆይታም አብረን እንዝለቅም በተለያዩ ጊዜያት በሚሰጧቸው አስተያየቶችና ጋዜጣዊ መግለጫዎችም አነጋጋሪና አሻሚ ቃላትን ይጠቀማሉ ተብለው በፖለቲካ ሊሂቃን የሚተቹትም ጠቅላይ ሚኒስትር አብይ አህመድም ሰሞኑን በደቡብ ምዕራብ ኢትዮጵያ በተመረቀው የሀላላም ኬላ የመዝናኛ ማዕከል ላይ ስም ሳይጠቅሱ ተካሂዷል ተፈጽሟል የተባለም ጸረ ኢትዮጵያ እንቅስቃሴን በወል ሳይገልጹ ኮሽ ባለ ቁጥር በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባትም ኢትዮጵያ ያልሆኑ ኃይሎችም ከድርጊታቸው ይታቀቡ ኢትዮጵያን በማበጣበጥ የሚገኝ ትርፍ የለም የእኛን ጉዳይ ለእኛ ተዉት በምድራቸው የቤት ስራቸውን ይስሩ ዘንድም ማሳሰብ ወዳለው ማለታቸውን ተከትሎ የተለያዩ አስተያየቶችም እየተንሸራሸሩ ይገኛሉ በተፈጥሮና ሰው ሰራሽ ችግሮች በተተበተበው የአፍሪካ ቀንድ አካባቢ የምትገኘው በቆዳ ስፋቷም ሆነ በህዝብዛቷም ግዙፍ የሆነችው በዘርፈ ብዙ ችግሮችም የተተበተበችው ኢትዮጵያም በውስጧም በሚካሄዱ አሉታይና አውንታይ እንቅስቃሴዎች ዙሪያ የተለያዩ ቀጥተኛና اجازورم ተጽዕኖዎችም ለመፍጠር የሚንቀሳቀሱ አገራት መኖራቸው የአደባባይ ሚስጥር ነው ለአብነት ያህል ደማፋሳሹ የሰሜን ኢትዮጵያ ጦርነት ለሁለት ዓመታት ሲካሄድ የኢትዮጵያ መንግስት በመጀመሪያ ወቅት በይፋ ባይገልጾም ጎረቤት ኤርትራ በውሃት የተወጋው የሰሜን ኢትዮጵያ እዝን ልብስ በማልበስም ትጥቅ በማስታጠቅም ዛሬ ድረስም ይፋ ያልሆነ ሰራዊቷን ወደ ሰሜን ኢትዮጵያ ትግራይ ክልል በመላክ የህይወትና የአካል መስዋዕትነት በመክፈል በጦርነት ውስጥ ተሳታፊ መሆኗን ተከትሎ በአሜሪካስ ማስተዳደር የዳግም የተናጠል ማዕቀብ ሰለባም ሆናለች በደቡብ አፍሪካው የፕሪቶሪያ ስምምነት መሰረትም ጦርነቱ በሰላም እንዲቋጭም ተደርጓል ከተባለም ስድስት ወራት ማስቆጠሩን ተከትሎም የአሜሪካ የውጭ ጉዳይ መስሪያ ቤትም በትላንትና ሁለት ባወጣው የስድስት ወር ግምገማው የሰላም ስምምነቱ በተያዘለት እቅድና ጊዜ ይጓዝ ዘንድ የኤርትራ መንግስትና ከኢትዮጵያ መከላከያ ሰራዊት ውጭ የሆኑ ኃይሎች ከትግራይ ክልል በአስቸኳይ እንዲወጡ እንጠይቃለን ሲል አስታውቋል ምንም እንኳን ኢትዮጵያና ኤርትራ በግልጽም ፖለቲካዊ ተቃርኖ ውስጥ ባይገቡም ኤርትራ ከፍተኛ የወታደራዊ የደህነትም ሹማምንቶቿን በቅርቡ ወደ አዲስ አበባ በመላክም የተለያዩ ስፍራዎችን ቢጎበኙ ከኢትዮጵያ አቻዎቻቸው ጋር ጤናማ ያሉትን ውይይት ቢያደርጉ ላለፉትም አምስት ዓመታት የቀድሞ ባላንጣቸው ድረ ፕሪቶሪያ ስምምነት የቅርብ ወዳጃቸው የሆኑት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ ከፍተኛ ባለስልጣናትና እንግዶች በተገኙበት ሀላላኬላ ምረቃት ፕሮግራም ላይ ጠቅላይ ሚኒስትር አብይ አህመድም ስም አይጠቀሴ የውጭ ኃይሎችም እጃችሁን ከኢትዮጵያ አንሱ በኢትዮጵያም የውስጥ ጉዳይ ኮሽ ባለ ቁጥር ለመፈትፈትም አትሞክሩ የእኛ ለእኛ ተዉት የራሳችሁን የቤት ስራ በቅድሚያ አጽዱ የማለታቸው ውስጠ ወይራም እና አነጋጋሪ መልእክታቸው ጠቅላይ ሚኒስትር አብይ አህመድ በንግግራቸው የውጭ ኃይሎችም በውል ባልተገለጸበትም ድርጊታቸው አነጋጋሪም አድርጎታልም በዚሁ አጋጣሚ ኮሽ ባለ ቁጥር በኢትዮጵያ ውስጣዊ ጉዳይ እየገቡ መፈትፈት የሚፈልጉ ሀይሎች በተለይም ኢትዮጵያውያን ያልሆኑ ሀይሎች ከድርጊታቸው እንዲሰበሰቡ እንዲቆጠቡ ለማሳሰብ ወዳሉ ኢትዮጵያን በማበጣበጥ በማባላት የሚገኝ ትርፍ እንደሌለ አውቀው የእኛን ጉዳይ ለእኛ ትተው ት ያለ ያልሰሩት ጉዳይ ስላላቸው ስራዎቻቸውን በምድራቸው በምድራቸው ላይ መስራት እንዲችሉ የእኛን ጉዳይ ለእኛ መተው እንዲችሉ ማሳሰብ እፈልጋለሁ የመን አቅጣጫም ከቅርብና ከሩቅም ለማነጻጸርም ግድም አስብሏልም በአንድ ወቅትም ኢትዮጵያን ለማፈራረስም የሚንቀሳቀሱ ኃይላትም ቢሮ ከመክፈትም አንስቶም የተለያዩ የሎጂስቲክና የጦር መሳሪያዎችን መሸጋገሪያ በመሆን በተለይም ከታላቁ የህዳሴ ግድብ ጋር በተያዘ ለኢትዮጵያና ለጥቅሟም የጉሮሮ አጥንት ሆና ለምትገኘው ግብፅ ዋነኛ መረማመጃ የነበረችው ሱዳን ኢትዮጵያን የነካም የለውም ባረካ እንደሚባለው በአሁን ወቅትም ባለየለትም የእርስ በርስ ጦርነ ውስጥ መውደቋም መውደቋን ሱዳን ለኢትዮጵያ የውስጥ ችግሮችም ቀጥተኛ ተሳታፊ ባትሆንም ከሁለት ዓመታት ደም አፋሳሹ ጦርነትም የሰሜኑ ጦርነትም ለወጣችው በኦሮሚያ ክልል ላለፉትም አምስት ዓመታትም የዜጎችም የሶቆቃ የመፈናቀልና የመጎሳቆል ምድር የሆነው የኦሮሚያ ክልል ችግር በሰላም እንዲቋጭም ታንዛኒያ ላይ የሰላም ስምምነት ውይይትም የመጀመሩ ጉዳይም በመልካም ጎኑ የማትመለከተው ግብፅም እንደ ሰሞነኛው የጂኦፖለቲካል ሞኒተር ጋዜጣም ዘገባ በታላቁ የህዳሴ ግድብ ግንባታና ተያያዥ ጉዳዮች ጋር በተያዘ ከሱዳን ወታደራዊ ኃይሎች ጋር የጠበቀ ግንኙነት የፈጠረችው በተለያዩ ጊዜያት የጋራ ወታደራዊ ልምምዶችን ያካሄደችው ወታደራዊና የስልላ የስለላ ባለሙያዎቿን ወደ ሱዳን ምድር ያሰፈረችው ግብፅ የሱዳን ወታደራዊ ጀኔራሎቹ ማለትም ሌትና ጀነራል አብዱልፈታህ አልቡርሃማን ና የፈጥኖ ደራሹ ኃይል ኮማንደር ጀነራል መሐመድ ደጋሎ በአገራቸው ሰላም ካላወረዱ በአካባቢው ወዳጅ አገር የምታጣው ግብፅ በብሔራዊ ደህንነቷም የአባይ ወንዝን ፍሰትም ስትል በኢትዮጵያ ጎረቤት ሱዳን ውስጥ ቀጥተኛ ወታደራዊ ጣልቃ ገብነትም ከመፈጸም ሌላ አማራጭ ያላት አይመስልም ሲል ዘገባው ገልጿል የፕሪቶሪያው የሰላም በተመለከተም የድርድሩ ዋነኛ ተሳታፊ የሆኑትም የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን ከወራት በፊትም አዲስ አበባ ላይ ለፖለቲካ ፓርቲዎችም በሰጡትም አስተያየትም የግብፅ መንግስትም ለህወትና ለኦነግ ሸኔም እንደዚሁም ለጋምቤላና ለቤንሻንጉል አማጽያኖች በሚሊዮኖች ዶላር የተቆጠረ ገንዘብና የጦር መሳሪያ እየላከና እያፈሰሰም ሲዋጋንና እያዋጋን ቆይቷል ኤርትራም ከቀጠናው ትውጣ የሚለው ወገኖችም ሱዳን ይውጣ አይሉም ሱዳን ከ50 ኪሎ ሜትር በላይ ዘልቆም የኢትዮጵያን መሬትም ወራለችም የኤርትራ መንግስትን በተመለከተ እኛን ያስቸገረን ቀን እኛን እናውጃለን በማለትም በኢትዮ ኤርትራ መንግስታት መካከል ያለውን ልዩነትና ግንኙነትም አምባሳደር ሬድሃን ሁሴን በወቅቱ ማስረዳታቸው ይታወሳል በጀርመኑ የሌምበዝ ዩኒቨርሲቲ የኢኮኖሚና የባህል ምርምር ተመራማሪ የሆኑትም ዶክተር ተማሪው በተለያዩ ዓለም አቀፍ ድርጅቶችም የሰሩት ሳሙኤል ዘውዴ ሃጎስም በቅርቡም ኤርትራና ኢትዮጵያን በተመለከተ በአልጀዚራ ድረገጽ ላይ ባወጡት መጣጥፋቸው በዋት ላይ ጥርሳቸውን የነከሱት የኤርትራው ፕሬዚዳንት አቶ ኢሳያስ አፎርቂ ድህረም ፕሪቶሪያም ስምምነት በኢትዮጵያ የተገኘውን የሰላም ድባብ ላይ አሉታዊ ተጽዕኖ ሊፈጥሩ አይፈቀድላቸውም የሚል አስተያየትም ሰንዝረዋል። ከተቋጨም ስድስት ወራት ካስቆጠረው የሰሜን ኢትዮጵያ ጦርነት ማግስት ዛሬም የኤርትራ መንግስት ኃይሎች በትግራይ ክልል ውስጥ የመገኘታቸው ጉዳይ በኢትዮጵያ የተጀመረው የሰላም ሂደት ላይ እንከን ሊፈጥር ኢትዮጵያንም ዳግም ወደ እርስ በርስ ጦርነት ሊከታት ይችላል ያሉትም ጸሐፊው የኤርትራም ፕሬዚዳንት አቶ ኢሳያስ አፎርቂ ባለፈው የካቲት ወር ለአገር ውስጥ መገናኛ ብዙሃን በሰጡት አስተየትም የሰሜን ኢትዮጵያ ጦርነትን በተመለከተም ከዋትም በጦርነቱ ላይ የዋሽንግተን ፖሊሲ ቀማሪዎችን ጉዳይ አስፈ ፈጻሚ የሆኑ አገልግሏል አሜሪካም ሩሲያን ለመውጋት ዩክሬንን የጭዳም ዶሮ አደረገቻት ሁሉ አሜሪካም የአፍሪካ ቀንድን ለማተራመስና የአለም ፖሊሲ ለመሆን ህዋትን እንደ ትሮጃን ፈረስም ተጠቅማበታለች የማለታቸው ጉዳይ ፕሬዝዳንት ኢሳያስ አፎወርቂ ከትግራይ ክልል ሰራዊታቸውን ለማስወጣት ፍላጎት እንደሌላቸው ይልቁንም በኢትዮጵያ ውስጥ ታጣቂ ኃይሎችን በመደገፍም ህዋትን በነገር በመቆስቆስ ለኢትዮጵያና ለአፍሪካ ቀንድ የሚተርፍ ሰራው ሊጠምቁ ይችላሉ በማለትም ኤርትራ ሰራይቷን ከሰሜን ኢትዮጵያ ታስወጣ የሚለውን የምራባያን ተደጋጋሚ ውትወታን ጸሐፊው ሳሙኤል ዘውዴም አስተጋብተውታል ታዲያም ከቀናት በፊትም በደቡብ ምዕራብ ኢትዮጵያ ንግግር ያደረጉት አብይ አህመድ ስም አይጠሬ የውጪ ኃይሎች ያሏቸው ወገኖችም የትኞቹ ይሆኑ ኤርትራም ግብፅ ሱዳን በፖለቲካ ዓለም መጠርጠርና መገመት እንጂ እርግጠኛ መሆን ስለማይቻል ሁሉም ቀኑ ሲደርስ በውል እናየዋለን በማለትም የምሰናበተው ለብር ራዲዮም ለተጠናከረው ተምሩ ገዳነኝ ቸርን ሰንብት መልካሙን ሁሉ ያሰማን አመራሮች ውሸን የሚመራው በኦሮሚያው ክልል አመራር ነው የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ሞት ግድያ በኦሮሚያ ሊቆም አይችልም ሂንተንተውኩን እችን ተናግሬ ነገ ጠዋት ልሙት ጸጸት የለብኝም ስለምናቅ ነው ምንናገረው ስለምናቅ ነው ምንናገረው የብሔር ብሔረሰብ እልቁቶች ከመጡ በቀር መቼም ሞት አይቆምም ጣኔን ለምድር ለሰማይ እንዳበቱ ሃንገጀሪሁን አችራ ሙልቀነት ሃንገጀሪሁን ሂዳን ሴነት ሃንገጀሪሁን ልቡ ደበምቴ ውዳፊን